የቀጣዩ አዩ የመህር ዘመን የሚውል የአፈር ማዳበሪያን ለአርሶ አደሮች ለማድረስ ወቅታዊ የሰላም እጦት እንቅፋት እንደሆነበት የአማራ ክልል ግብርና ቢሮ አስታወቀ የስርጭቱ መስተጓጎል በዚሁ ከቀጠለ ምርታማነት ላይ ከፍተኛ ተጽዕኖ እንደሚኖረው ቢሮው በሰጠው መግለጫ አስጠንቅቋል ህብረተሰቡ ይህንን በመረዳት በየአካባቢው የሚጓጓዘው የአፈር ማዳበሪያ ለአርሶ አደሮች እንዲደርስ የበኩሉን እንዲወጣ ጥሪ ያቅርቧል እያየው ተስፋውን ተጨማሪ ዘገባለሁ ለ 201617 17 ዘመን አገልግሎት ላይ የሚውል 85 ሚሊዮን የአፈር ማዳበሪያ የተገዛ ቢሆንም ከወደብ ወደ ክልሉ ከገባ በኋላ ከዛም ወደ ዩኒዮኖችና ማኅበራት ለማጓጓዝ ብሎም ለአርሶ አደሮች ለማሰራጨት የጸጥታው ሁኔታ እያሰራው እንዳልሆነ ግብርና ቢሮ አስታውቋል ኃላፊው ዶክተር ድረሳሉ በሰጡት መግለጫም ባለፈው ዓመት ከ178 ሚሊዮን 3560 ብር በላይ ግምት ና ባለቤትነቱ የማኅበራትና የዩኒዮኖች የሆነ ማዳበሪያና የግብርና ምርት ተዘርፏል አሁንም ወደ አርሶ አደሩ እንዲደርስና ለቀጣይ ምርታማነት ያግዘን ዘንድ እየተሰራጨ ባለው ማዳበሪያ መሰል ዝርፊያ ቀጥሏል ብለዋል ያለ ሰላም የግብርና ስራን ሙሉ በስርዓት ማሳለጥ አይቻልም የኔን ሀሳብ ብቻ አዳምጡኝ የኔን አስተሳሰብ የማታዳምጡ ከሆነ ልዩነቴን በአስገዳጅነት በጥጥቅ ትግል በጉልበት አስፈጽማለሁ ብሎ መነሳት ከጽንፈኝነት የዘለለ ሌላ ትርጉም ሊሰጠው አይገባም ስለዚህ መላ ህዝባችን ከእንደዚህ አይነት የጽንፈኝነት አሳሰብ የሚያራመዱ ሀይሎችን በመምከር በመገሰጽ መመለስ አንዱ ሲሆን ሁለተኛው ግን ከዚህ የማይቆጠብ ከዚህ ድርጊቱ የማይቆጠብ አካል ካለ መታገል እጅግ ወሳኝ ነው የሚል እምነት አለን አለበለዛ በአጠቃላይ የልማት ስራችን ላይ አሁን ከፍተኛ አደጋ እየተደቀነብን ነው ያለው በአሁኑ ሰዓት የተዛባ መረጃ እየተሰጠ በአግባቡ ምርትን እንዳናመርት እየተደረግ ያለን ይሄ ክልል ባለፈው አመት ብቻ እንኳ በሰላም እጦት ምክንያት ዘራፊው ቡድን በየቦታው ከፍተኛ ጉዳት አድርሷል ለምሳሌ ብንወስድ በመንገድ ላይ የተዘረፈን ማዳበሪያ ብንወስድ ባለፈው አመት በነበረው ግጭት 9200 ኩንታል ማዳበሪያ ተዘርፏል በማህበራት መሰረታዊ ማህበራት ላይ ወደ 37625 ኩንታል ተዘርፏል ሰብል 7475 ኩንታል ከማህበራት ተዘርፏል ማህበራት ለግብይት የገዙት በድምሩ ህብረተሰቡ ያቋቋማቸው መሰረታዊ የህብረት ስራ ማህበራት ላይ 178 ሚሊዮን356720 ብር ተዘርፏል ይሄ የማንም ሀብት አደለም የአርሶ አደሩ ሀብት ነው አርሶ አደሩ ገንዘብ አዋጦ የመሰረታቸው ማህበራት ናቸው ገንዘባቸው እየተዘረፈ ንብረታቸው እየተዘረፈ ያለው በሌላ በኩል የሚዘረፈው ማዳበሪያ ደግሞ የመንግስት በጀት ነው የመንግስት በጀት ማለት በግብር ከህብረተሰቡ ተሰብስቦ በብድር ማዳበሪያ ተገዝቶ መጥቶ ለህብረተሰቡ የሚሰራጭ ያ ተመልሶ ለሀገር ልማት የሚውል በጀት ነው እየተዘረፈ ያለው ይሄ በጣም ከፍተኛና አውዳሚ አካሄድ ነው ይሄ ዝርፊያ መቆም መቻል አለበት መላ ህብረተሰቡ ይህንን ሊታገለው ይገባል በዚህ አመት በጣም ከፍተኛ ችግር ነው ያለው በተለይ ከነፋስ መውጫ አንስቶ ወረታ ለመግባት ትራንስፖርተሮች ከፍተኛ ችግር እየገጠማቸው ያለ አንድ ትራንስፖርተር ብቻ ወደ አንድ ቢሊየን የሚጠጋ ንብረት ተዘርፎበታል በዚህ መስመር ላይ ለአማራ ክልል ከተገዛው 85 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 32 ሚሊዮኑ ተጓጉዞ ክልሉ ውስጥ ደርሷል ይሁንና እስካሁን ለአርሶ አደሮች የተሰራጨው 459175 ኩንታል ብቻ ነው ሲሉም ስርጭቱ ምን ያክል አደጋ ውስጥ እንዳለ አስረድተዋል ዝቅተኛ የማዳበሪያ ስርጭት አፈጻጸም ያላቸውን አካባቢዎች በማሳያነት በማንሳት እስካሁን ድረስ ወደብ የደረሰ ማዳበሪያ 3 5689 ኩንታል ነው ከዚህ ውስጥ የተጫነ ወደ ክልላችን 3 ሚሊዮን 2571 ኩንታል ነው የዩኒየን ላይ የደረሰ እስካሁን ድረስ 2ለ 2523238 ኩንታል ነው ወደ ማህበራት የገባው እስካሁን ድረስ 915178 ኩንታል ነው እንግዲህ በጣም በርካታው ማዳበሪያ የት ነ ያለው ማለት ነው ዩኒየን ላይ ያለው ወደ መሰረታዊ አገልግሎት የህብረት ስራ ማህበራት ማጓጓዝ በፍጥነት አልተቻለም ለአርሶ የተሰራጨ እስካሁን ድረስ 4759175 ኩንታል ብቻ ነው ሰሜን ጎጃም ነው የቅዱን 8 ብቻ ነው ያቀረብን ሁለተኛው ደቡብ ጎንደር ነው የቅዱን 11 ብቻ ነው ያቀረብን ሶስተኛው ማዕከላዊ ጎንደር ነው የቅዱን 11 ብቻ ነው ያቀረብን ዋናው ትልቁ ችግር ይሄ የሆነበት ምክንያት የሰላም ችግር ነው ከመጋሚት 15 ጀምሮ አርሶ አደሩ ወደ ዘር ይገባል ያሉት ዶክተር ድረስ ለስርጭት ውጤታማነት ሁሉም የራሱን ድርሻ እንዲወጣ ሲሉ አሳስበዋል። ቀድሞው የሚዘሩ የበቆሎ በደጋ አካባቢ የምንዘራቸው ድንች የመሳሰሉት ዝርያዎች በፍጥነት አሁን ማዳበሪያ እጃቸው ላይ ማድረስ አለብን ምርጥ ዘር የበቆሎ ምርጥ ዘር መጓጓዝ አለበት ገና የሚቀረን አምስት ሚሊዮን የሚጠጋ ኩንታል ማዳበሪያ አለ ከወደ የምናመላልሰው ወደ ክልላችን የምናመጠው ይህንን ለማድረግ መላ ህብረተሰባችን የሰላሙ ዘመቆም አለበት በ201516 የመህር ዘመን 51 ሚሊዮን ሄክታር ለምቶ 160 ሚሊዮን ኩንታል ምርት ለማግኘት ቢታቀድም የተገኘው ምርት በ15 ሚሊዮን ኩንታል ዝቅ ብሎ 145 ሚሊዮን ኩንታል መሆኑን በጥናት ተረጋግጧል ያሉት ዶክተር ድረስ ለምርቱ አለመሳካት ምክንያቱ የነበረው የማዳበሪያ ጥረትና የተፈጥሮ አደጋዎች እንደተጠበቁ ሆነው የሰላሙ አስተማማኝ ለመሆን የራሱ ድርሻ እንደነበረው ገልጸዋል የችግር ከቀጠለ ክልሉን ወደ ከፍተኛ ኢኮኖሚያዊ ኪሳራ ይከተዋል ሲሉም አስጠንቅቀዋል